አጳሱና ቄሱን ማን ገደላቸው? ይህ የኢትዮሜዳ ልዩ ጉዳይ ነው። በዚህ ዝግጅታችን በደርግ የመንግስት አስተዳደር ዘመን ጅማሮ በግፍ የተገደሉትንና ያሟሟታቸው ሁኔታ አነጋጋሪም ሚስጥርም ሆኖ የቆየውን የሁለቱን የሃይማኖት አባቶች አሳዛኝ መጨረሻና ተያያዥ ጉዳዮችን እንዳስሳለን፣ እንድትከታተሉን እንጋብዛለን። አቡነ ቴዎፍሎስና የቄስ ጉዲና ግድያ መቼና በነማን ተፈጸመ? በተለያየ እምነት ውስጥ ያሉ ነገር ግን ለእምነታቸውና ለእውነት ሲሉ በግፍ የተገደሉ ሁለት ታላላቅ ኢትዮጵያውያን አባቶች፣ አቡነ ቴዎፍሎስ በኢትዮጵያ ኦርቶዶክስ ቤተክርስቲያን ጳጳስ፣ ቄስ ጉዲና ቱምሳ ደግሞ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ጠቅላይ ጸሐፊ ነበሩ። ሁለቱም የእምነት አባቶች ለቤተክርስቲያናቸው ብሎም ለእምነት ነጻነት በነበራቸው ጠንካራ አቋም ከደርግ ጋር ሲጋጩ፣ በዚህም ምክንያት ሲታሰሩና ሲፈቱ ቆይተዋል። ይሄ ደግሞ በደርግ ሰዎች ጥርስ ውስጥ አስገብቷቸዋል፣ ጥርስ አስነክሶባቸዋል፣ ልህ አስይዞባቸዋል። ቀን እየተጠበቀላቸው ነው። አንድ ቀን ድህረ ታሪኩ ደርግ ስልጣኔን ይጋፉኛል ወይም ህዝብ ያስነሱብኛል ብሎ የሰጋቸውንና የፈራቸውን በሙሉ ተራ በተራ አብዮት ልጇን ትበላለች እያለ መቀርጠፉን ቀጥሏል። አንድ ሰው በሰራው ጥፋት ወይንም ወንጀል ፍርድ ቤት ሳይቀርብ መግደል የዕለት ዕለት ሥራው ሆኗል። በመላው ሀገሪቱ ጫፍ እስከ ጫፍ ሕጋዊ ፈቃድ ተሰጥቷቸው የፈለጉትን ሰው በፈለጉት አንቀው የሚወስዱ ገዳዮችንና አፋኞችን ለምን ብሎ መጠየቅ ምላሹ ጸረ አብዮተኛ ተብሎ መረሸን ነበረ። አንድን በሕግ የተያዘ እስረኛን የእስር ፍርድ ወይም ሞት መቀየር የሚችሉ ግለሰቦች፣ የአብዮት ጠባቂዎች፣ የቀበሌ ሊቀመንበሮች፣ የድርጅት ጽሕፈት ቤት ኃላፊዎች በሀገሪቱ ነክሰው ከፍርድ ቤት በላይ ሆነው ሞት በሀገረ ምድሩ ላይ አውጀዋል። ማንም በሰላም ወጥቶ ለመግባቱ ምንም ዋስትና የለውም። ሁሉም ቦታ ሞት፣ ጭንቀት፣ ሽብር፣ ሀገር በስጋት እየተናጠች ነው። በአዲስ አበባ በተለያዩ ቦታዎች በውስን የመንግሥት ባለሥልጣናትና የደህንነት ሰዎች ብቻ የሚታወቁ ድብቅ የሆኑ ቤርሙዳ ወይንም ሴፋውስ የተባሉ የመግደያና የማሰቃያ ቤቶች በሚስጥር ተደራጅተዋል። ወደ እነዛ ቤቶች ውስጥ ገብቶ የሚወጣ ሰው ቢኖር ከላይ የተጠቀሱት ባለሥልጣናትና የደህንነት ስፔሻል ፎርስ ወይንም ገዳይ አባላት ብቻ ናቸው። ሌላው ሕዝብ ከሥራው፣ ከመንገድ፣ ከቤቱ ታፍኖ እየተወሰደ ሲገባ እንጂ ሲወጣ ታይቶ አይታወቅም። ለዚህም ነው ቤርሙዳ የሚል ስያሜ ተጎናጸፉት። ከእነዚህ ምስጢራዊ ቤቶች አንዱ በቀድሞ ከፍተኛ 12 ቀበሌ 07 በአሁኑ የካ ክፍለ ከተማ ወረዳ 1 የሚገኘው የልዑል አስራተ ካሳ መኖሪያ ቤት ይገኝበታል። ልዑሉ በጊዜያዊ ወታደራዊ ደርግ ወይንም መንግሥት አባላት ውሳኔ ህዳር 14 1967 ከተገደሉት 59 ሚኒስትሮችና ጀነራሎች አንዱ ናቸው። በአዲስ አበባ ከተማ የሚገኘው መኖሪያ ቤታቸው ያለ ፍርድ በገደላቸው መንግሥት መወረስ ብቻ ሳይሆን ለአንድ ልዩ ተልእኮም ተመርጧል። በቤቱ ሊካሄድ ለታሰበው ልዩ ተልእኮም በሚመለከታቸው ኃላፊዎች የደብዳቤ ልውውጥ ተጀመረ።
በጊዜው የጊዜያዊ ወታደራዊ አስተዳደር ደርግ ረዳት ዋና ጸሐፊ በሆነው ፍስሃ ደስታ እጅ የተጻፈ አስቸኳይ ደብዳቤ የከተማ ልማት ሚኒስትር ለነበረው ካሳ ገብሬ ደረሰ። ለጓድ ካሳ ገብሬ የከተማ ልማትና ቤት ሚኒስትር አዲስ አበባ ቀድሞ የልዑል አስራተ ካሳ መኖሪያ ቤት የነበረው ለአስቸኳይ የመንግሥት ሥራ የሚፈለግ ስለሆነ መጠነኛ አድሳት ተደርጎለት ጓድ ኮሎኔል ተስፋዬ ወልደ ሥላሴ በአጠቃላይ መረጃ ማመዛዘኛና ማከፋፈያ ኮሚቴ ዋና ኃላፊ በኃላፊነት እንዲረከቡት እንድታደርጉ አስታውቃለሁ። ፍስሐ ደስታ የጊዜያዊ ወታደራዊ አስተዳደር ደርግ ረዳት ዋና ጸሐፊ ግልባጭ ለኮሎኔል ተስፋዬ ወልደ ሥላሴ ተብሎ ለሚኒስትሩ ደብዳቤ በደረሳቸው ባጭር ጊዜ ሌላ ሁለተኛ ደብዳቤ ደረሳቸው። ይህ ደብዳቤ እንደሚከተለው ተጽፏል። ለከተማ ልማትና ቤት ሚኒስትር አዲስ አበባ ስለ ቀድሞ ልዑል አስራተ ካሳ መኖሪያ ቤት በቁጥር ወመአ 1/1561/71 ጥር 19/1971 የተሰጠውን ትዕዛዝ እናስታውሳለን። ይህ ቤት ለወደፊት ከውጭ ለሚመጡ እንግዶች ማረፊያ ልዩ ልዩ ሥራዎች ማከናወኛ ስለሚሆን ለቤቱ የሚያስፈልገው ሁሉ የሥራ ቤቶች አስተዳደር ከወረሳቸው ዕቃዎች ተፋጥነው እንዲሟሉና ቤቱን መረጃ ማመዛዘኛና ማከፋፈያ ኮሚቴ በኃላፊነት እንዲጠቀምበት ሆኖ የቤተ መንግሥት አስተዳደርም አንዳንድ መሟላት የሚገባውን ነገር እንዲያሟሉ በዚህ ደብዳቤ ግልባጭ መታዘዙን እናስታውቃለን። ፍስሐ ደስታ ይህ ደብዳቤ ደረሰው የደህንነቱ ቁልፍ ሰው ተስፋዬ ወልደ ሥላሴ ጉዳዩን ተከታትሎ እንዲያስፈጽም በታዘዘው መሰረት ማስታወሻ ወስደው መፈጸሙን ይቆጣጠሩ በማለት ኮሎኔል መኩሪያ የተባለ ሰው አዘዘ። ተስፋዬ ወልደ ሥላሴ በሚመራው መረጃ ማመዛዘኛና ማከፋፈያ ኮሚቴ ወይም ደህንነት ስር አብዮታዊ ማዕከላዊ ምርመራ መምሪያ ወይንም ድርጅት የሚገኝ ሲሆን ማዕከላዊ ምርመራ ስር ደግሞ ልዩ ኃይል ስፔሻል ፎርስ ቀደም ሲል ተደራጅቶ ነበር። እነዚህ በማፈን በመግደል በማሰቃየትና ሰው በቁሙ ያለ ሞቱን እንዲመይ ልዩ ስልጣን የተሰጣቸው ከኮማንዶና ከአየር ወለድ የተውጣጡ የገዳይ ቡድኖች ልዑል አስራተ ካሳ ቤት እየተቀለቡ እንዲቀመጡ ተደረገ። ቤቱን የተረከበው ኮሎኔል ተስፋዬ ስለነዚህ ልዩ ስፔሻል ኃይሎች ቀለብ በተመለከተ በጊዜያዊ ወታደራዊ አስተዳደር ደርግ በአብዮታዊ ቋሚ ኮሚቴ ለሕዝብ ደህንነት ጉዳዮች ኃላፊዎች ቀጣዩን ደብዳቤ መጻፉን በፌደራል ከፍተኛ ፍርድ ቤት ወንጀል መዝገብ ቁጥር 1/87/4185 ውስጥ የልዩ አቃቤ ሕግ ማስረጃ አስቀምጧል። እነሆ ሙሉ ደብዳቤው። በክፍላችን በማዕከላዊ ምርመራ ስለሚገኙት የጥበቃ ጓዶች የምግብ ሂሳብ ጥር 19/1971 የጻፍነውን ያስታውሳል። አባሎቹን በቅርቡ ከተሰጠን የቀድሞው ልዑል አስራተ ካሳ ቤት ከነበረው ግቢ በአንድነት እንዲቀመጡና ለማንኛውም ግዳጅ ቀንም ሆነ ሌሊት ተዘጋጅተው እንዲጠብቁ ስላደረግን የጠየቅናቸው ዕቃዎች ከቤተ መንግሥት አስተዳደር ለጥበቃ ሥራ ጊዜያዊ ወታደራዊ አስተዳደር ደርግ ጽሕፈት ቤት እንዳሉት አባሎች ለምግብ የሚሰጡት 45 ብር ስለሆነ የጠየቅነው ድርጅትና ገንዘብ እንዲፈቀድልን ደግመን በትሕትና እናሳስባለን። ኢትዮጵያ ትቅደም። ኮሎኔል ተስፋዬ ወልደ ሥላሴ የተመደበላቸውን የቀለብ ገንዘብ በማመስገን ብቻ ያልረኩት ከ50 የማያንሱ የስፔሻል ኮማንዶ አባላት የሚመጣላቸውን ግዳይም በአንድ ደቂቃ ጸጥ እያደረጉ አለቆቻቸውን ማስደሰታቸው አልቀረም። በታዘዙበት ስፍራ በመንቀሳቀስ
ሲቪል የደርግ ተቃዋሚዎችን ባልታሰበ ጊዜ መግደል ወይንም ማፈን ዋና ስራቸውም ነበረ። ኃላፊዎቹም ከኮሎኔል ተስፋዬ በታች የማከላዊ ምርመራ መምሪያ ኃላፊ በኋላ ጀነራል ለገሰ በላይነህ የነበሩ ሲሆን ሚስጥራዊውን ቡድን የሚመራውና በበቂ ወታደራዊ አቅምና የአፈና ኃይል አጠናክሮ በስራ ላይ ለማዋል የተመደበው በወቅቱ ሻለቃ የነበረውና በታማኝነቱ የሌተናል ኮሎኔል ማዕረግ በተሰጠው ዘሪሁን አጋፋሪ በተባለ ሰው ነበረ። ከሱ በታችም ጥላሁን መርጊያ ወይም ቀስቶ አሰልጣኝ ኮማንዶ፣ ተፈሪ ባልቻ፣ የሽጥላ ይርዳው፣ ዓለም ሰገድ ወልደ አማኑኤል፣ ደምሴ ንጉሴ ሞርሴ፣ ልዩ ጸሐፊ ዘውዱ ገብረ ማርያም የነበሩ ሲሆን ከአየር ወለድ የመጡት ደግሞ ተስፋዬ ነጋሽ፣ ግርማ ቅጣው፣ ደባልቄ ተፈራ የተባሉና ሌሎችም ይገኙበታል። የሚገርመውና የሚደንቀው ነገር በዛ ሚስጥራዊ ግቢ ውስጥ ያ ሁሉ ግድያ የተከናወነበት መንግስቱ ኃይለ ማርያምን ጨምሮ እነ ለገሰ አስፋው፣ አዲስ ተድላ፣ ተስፋዬ ገብረ ኪዳን፣ ተስፋዬ ወልደ ስላሴና ፍቅረ ስላሴ ወግደረስና ሌሎች ከፍተኛ ባለስልጣናት ቢያንስ በወር አንድ ጊዜ እየመጡ ይዝናኑበት ነበረ። ይብስ የሚደንቀው በዚህ ቤት የደህንነት መስሪያ ቤት ያዘጋጀው የፎቶ ኤግዚቢሽን በተለያዩ መስሪያ ቤት ሰራተኞች እንዲጎበኝ የተደረገ ሲሆን በኤግዚቢሽኑ ላይ የቀረቡት ምስሎች በደርግ እርምጃ የተወሰደባቸውና በሕዝብ በይፋ የሚታወቁትን ግለሰቦች ፎቶግራፍ ያካተተ ነበረ። በፎቶግራፎቹ አናት ላይም ጸረ ሕዝብ ወይም በኢሃፓነቱ የሚል እንዲሁም እርምጃ ለመወሰዱ በቀይ ቀለም ኤክስ የተደረገበት ነበረ። አባ ቴዎፍሎስ አቡነ ባስሊዮስን በመተካት እንደ አውሮፓውያን አቆጣጠር በ1971 ዓመተ ምህረት ሁለተኛው የኢትዮጵያ ኦርቶዶክስ ጳጳስ የነበሩ ሲሆን የካቲት 9/1968 ዓመተ ምህረት እንዲያዙ በደርግ በታዘዘው መሰረት ጳጳሱ ከሁለት ቀናት በኋላ ተይዘው በብሔራዊ ቤተ መንግስት ውስጥ በእጥፍ ዘብ ከማንም ሳይገናኙ በጥብቅ ታስረው እንዲጠበቁ በኮሎኔል ዳንኤል አስፋው የደርጉ ዘመቻና ጥበቃ መኮንን ፊርማ የካቲት 11/1968 ታዘዘ። በትዕዛዙ መሰረት አቡነ ቴዎፍሎስ በድንገት ተይዘው ታሰሩ። ዓለም በቃኝ ብለው ነፍስና ስጋቸውን ለፈጣሪ አስገዝተው የሚኖሩትና ውሉና ዳራቸው ፈጣሪን በማመስገን በዝማሬና በቅዳሴ መሃል የሚያሳልፉት አባት ያሉበት ቦታ ሰላም ቢያሳጣቸውና ከለመዱት ሕይወት የማይገናኝ ቢሆንባቸው ከአንድ ወር በኋላ መጋቢት 10/1968 ዓመተ ምህረት ወደ ገዳም ተልከው እንዲቆዩ ለመጠየቅ ለደርግ የሚከተለውን ማመልከቻ አቀረቡ። ለኢትዮጵያ ጊዜያዊ ወታደራዊ ደርግ የሚቀርብ ማስታወሻ፣ የዓለም ቤተ ክርስቲያን ከሐዋርያት ጀምሮ የተመሠረተችው በማይናወጥና በማይፋለስ መንፈሳዊ ሥርዓት መሆኑ በሁሉም የተገለጸና የታወቀ ነው። የኦርቶዶክስ ቤተ ክርስቲያንም ሕግና ሥርዓት በሦስቱ በኒቅያ፣ በቆስጠንጥንያና በኤፌሶን ጠቅላላ ቅዱስ ሲኖዶስና ሳይፋለስ ሲወርድ ሲዋረድ በቆየው ሕግና ቀኖና ጸንቶ ኖሯል። ከተቀደሰችው የኦርቶዶክስ ቤተ ክርስቲያንም ታላላቅ ሥርዓቶች የመጀመሪያውና ተቀዳሚው ቅዱስ ሲኖዶስ ሥርዓት ነው። አንደኛ፣ አንድ ፓትርያርክ በሕይወት ካለ ራሱ ተከሳሽ ቢሆንም እንኳ ሥራ መሪነትና ሊቀመንበርነት ካልሆነ በስተቀር በሌላ ሰው በሚደረግ ስብሰባ የሚደረግ ውሳኔ የቅዱስ ሲኖዶስ ውሳኔ ሊሆን አይችልም። ሁለተኛ፣ ፓትርያርክ በሞት የተለየ እንደሆን ሊቀ ጳጳሳት ሙሉ ስብሰባ አድርገው በሹመት ቅድሚያ ምክንያት ከጳጳሳት መካከል ይመርጣሉ።
እሱ ግዚያዊ ሊቀመንበር ይሆናል። በዚህ መሰረት ካልተመረጠ ግን ምርጫው ህጋዊ ሊሆንና የሲኖዶሱ ሰብሳቢ ሊሆን አይችልም። ሶስተኛ፣ አንድ ፓትርያርክ ሊከሰስና ከመንበሩም ሊወገድ የሚችለው በሁለት ነገር ብቻ ነው። አንደኛ፣ ሃይማኖቱን የለወጠ የካደ እንደሆነ። ሁለተኛ፣ የታመመ አእምሮውን ያጣ፣ ጆሮው የደነቆረ፣ አይኑ የታወረ፣ በታላቅ ሥጋ ደዌ የተያዘ እንደሆነና የመዳን ተስፋ ከሌለው ከመንበሩ እንዲወገድ ይደረጋል። ይህንንም መርምሮ አጣርቶ ተገቢውን ውሳኔ ማሳለፍ የሚችል ከታላላቆች ፓትርያርኮች ሦስት በተገኙበት የአገሩ ቅዱስ ሲኖዶስ በሙሉ በፓትርያርኩ ሰብሳቢነት በሚደረግ ከፍተኛ ቅዱስ ሲኖዶስ ነው። በአሁኑ ጊዜ በኢትዮጵያ ቤተ ክርስቲያን ላይ በመንግሥት አሰራር ቀጥታ ሥልጣን የተሠራውና በመሠራት ላይ ያለው አሰራር ኦርቶዶክስ ቤተ ክርስቲያን ሕግና ሥርዓት ውጪ መሆኑን ኦርቶዶክሳውያን ቤተ ክርስቲያናት በሙሉ የማይቀበሉትና የሚቃወሙት የሚያወግዙት መሆኑ ታውቆ አስፈላጊውን እርምጃ ወስዶ ከታሪክ ወቃሽነት ይድን ዘንድ በራሴና በኦርቶዶክስ ቤተ ክርስቲያን ስም አሳስባለሁ። ይኸውም ጉዳይ እስኪወሰን ድረስ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ሕግ በሚፈቅደው መሠረት መንግሥት በሚፈቅደው ገዳም እንድቆይ ይደረግልኝ። አባ ቴዎፍሎስ የኢትዮጵያ ፓትርያርክ። ይሁን እንጂ የደርግ ምርጫ ሌላ ነበረ። ቄስ ጉዲና ቱምሳ። በኢትዮጵያ ውስጥ ያሉ አብያተ ክርስቲያናት የኢትዮጵያ ወንጌላውያን አብያተ ክርስቲያን፣ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንና የኢትዮጵያ ካቶሊካዊት ቤተ ክርስቲያንን ጨምሮ በጋራ የሆኑ ጉዳዮቻቸው ላይ አብረው የመስራትን ራዕይ ጸንሶ የተነሳው ጉባኤ በቄስ ጉዲና ያላሰለሰ ጥረት ህልውና ያገኘ ቢሆንም ለህልፈተ ሕይወታቸው ምክንያት ከሆኑት ነገሮች መካከል ሊጠቀስ የሚችል ነው። የመተባበር ጉባኤው መስከረም 1969 ዓመተ ምህረት ሲመሰረት ከመንግሥት ዕውቅና የጠየቀው ግን በ1971 ዓመተ ምህረት እንደነበረ ሰነዶች ያወሳሉ። በመተባበር ጉባኤ ውስጥ የነበሩ የሃይማኖት ተወካዮች እንደሚናገሩት የዕውቅና ስጡን ጥያቄው ለመንግሥት የሚዋጥለት ሆኖ አልተገኘም። በወቅቱ በርካታ የውጭ መገናኛ ብዙሃን በኢትዮጵያ ውስጥ የሃይማኖት ነጻነት እንደሌለና አማኞችም እየታሰሩ እየተሰቃዩና እየተገደሉ እንዳለ ቢዘግቡም መንግሥት ይሄን ዘገባ ለማስተባበል ከፍተኛ ጥረትና ሙከራ አድርጓል። በ1970 ዓመተ ምህረት ሁኔታውን እንዲመረምር በመንግሥት የተሰየመው ኮሚቴ የተለያዩ የሀገር ውስጥና የውጭ ሀገራት የሃይማኖት ድርጅቶች ተወካዮች በተገኙበት በአፍሪካ አዳራሽ አንድ ስብሰባ ጠራ። በስፍራው የመተባበር ጉባኤ አባላትም ተገኝተዋል። ስብሰባው የተለያዩ ጥናታዊ ጽሑፎች የቀረቡበት አካሄዱን መንግሥት በቀደደለት ቦይ የፈሰሰ ቢሆንም በመጨረሻው ተናጋሪ በቄስ ጉዲና ቱምሳ ንግግር ግን ብርቱ የሆነ ተግዳሮት ነበር የጠበቀው። ቄሱ በድፍረት በጉባኤው ላይ የተነገረው ቅጥፈት ሁሉ እንዳሳዘናቸው ከገለጹ በኋላ በኢትዮጵያ ውስጥ እርሳቸው እስከሚያውቁት ድረስ የሃይማኖት መረገጥና የምዕመናን ስቃይ እያየለ መምጣቱን ስፍራና ቦታ ጭምር በመጥቀስ የተፈጸመውን ግፍ ሁሉ እየዘረዘሩ ባስቀመጡት መረጃ ሐቁን አወጡ። በኢትዮጵያ ውስጥ እርሳቸው እስከሚያውቁት ድረስ የሃይማኖት መረገጥና የምዕመናን ስቃይ እያየለ መምጣቱን ስፍራና ቦታ ጭምር በመጥቀስ የተፈጸመውን ግፍ ሁሉ እየዘረዘሩ ባስቀመጡት መረጃ ሐቁን አወጡ። የስብሰባው አካሄድ ከታለመለት ፈር እያፈነገጠ መምጣቱ ያስደነገጠው ደርግ ሁኔታዎችን በማረጋጋት ጉባኤውን የበተነ ቢሆንም
ቄስ ጉዲናን ግን በመንጋጋው ለማድቀቅ ጥርስ ውስጥ አስገባቸው። ቄስ ጉዲናን ግን በመንጋጋው ለማድቀቅ ጥርስ ውስጥ አስገባቸው። የመንግስት አካላት ቄስ ጉዲናን በመጥራት አብዮቱን መቃወማቸውንና ተቃዋሚ ፖለቲካ እንቅስቃሴም የሚደግፉ መሆናቸውን ከገለጹላቸው በኋላ ያም ሆኖ ከመንግስት ጋር የሚተባበሩ ከሆነ በአንድ ዓለም አቀፍ ኃላፊነት ቦታ ላይ እንደሚመደቡ ለመግለጽ ቢያግባቧቸውም ቢመክሩም እሳቸው ግን አሻፈረኛሉ። በአንድ ወቅት ለሴት ልጃቸው በጻፉት ደብዳቤ ላይ ከዚህ የሰውን መብት በሰፊው ከሚረግጥ መንግስት ጋር ከመስራት ሞት ይሻለኛል በማለት መግለጻቸው የዓላማቸውን ጥንካሬ የሚያሳይ ሆኖ እናገኘዋለን። የመጨረሻዎቹ ቀናት በልዑል አስራተ ካሳ ሚስጥራዊ ግድያ ቤት ውስጥ ከ1971 ዓመተ ምህረት ጀምሮ በሹፌርነት ይሰራ የነበረና በወንጀል መዝገብ ቁጥር 206 ህዝባር 90 የልዩ አቃቤ ሕግ 32ኛ ምስክር የነበረ ግለሰብ በአይኑ የተመለከተውን ምስክርነቱን በፌደራል ከፍተኛ ፍርድ ቤት 6ኛ ችሎት በእንዲህ መልክ ነበር ያቀረበው። ስለ ቄስ ጉዲና ቱምሳ ትዝ የሚለኝ ይፈልጋሉና ክትትል ተደርጎ እንዲያዙ ሻለቃ ዘሪሁን አጋፋሪ ትዕዛዝ ሰጠ። የደህንነት አባላት በግል መኪና ጭምር ቀንና ማታ ክትትል ያደርጉ ነበር። በ1971 ክረምት ውስጥ በኔ መኪና ስራ አለቃ ዓለም ሰገድ ወልደ አማኑኤል ሻንቆ ጉተማ ተፈሪ ባልቻና ሌሎች ለጊዜው ስማቸውን ማላስታውሳቸው ሆነው ቄስ ጉዲናን ለመያዝ ጉዞ ተጀመረ። በአስመራ መንገድ ቤታቸው ከባለቤታቸው ጋር ወጥተው ጉዞ እንደጀመሩ በመኪና ክትትል ተደረገ። ቄስ ጉዲና ከአንድ ቤት ግቢ ገቡ። አንዱ አንዱን በር ሌላው ሌላውን በር ይዞ አድፍጦ ጠበቃቸው። በግምት ከምሽቱ 2 ሰዓት ሲሆን ከግቢው ሲወጡና ጉዞ ሲጀምሩ አንዱ መኪና ከፊት አልፎ መኪና ዘጋባቸው። ሻንቆ ጉተማ ወረደና መሳሪያ ደቀነባቸው። ቄሱ ከመኪናቸው እንደወረዱ አፍነው ሌላ መኪና ውስጥ አስገቧቸው። ሻንቆ ጉተማ በፔጆ 404 መኪና የቄስ ጉዲናን ባለቤት ይዞ በሌላ በኩል ተፈሪ ባልቻ በሚነዳት ቮልስ ውስጥ ቄሱን አስገብተው እኔን የቄሱን መኪና ንዳ ብለውኝ ትዝ ይለኛል፣ ማዝዳ 818 ሞዴል ይመስለኛል፣ በተለያየ አቅጣጫ ጉዞ ተደረገ። እኔ መኪናዋን ለብቻዬ እየነዳው ወስጄ አራተኛ ፖሊስ ጣቢያ አጠገብ አቆምኳትና መስኮቱን ከፈት አድርጌ ቁልፉን ወደ ውስጥ ጣልኩት። ይሄን መመሪያ የሰጠኝ ዘሪሁን አጋፋሪ ነው በማለት ምስክርነቱን ሲቀጥል፣ ከዛም ወደ ልዑል አስራተ ካሳ ግቢ በሰርቪስ አደረሱኝ። ግቢ ስደርስ ከዘሪሁን አጋፋሪ ቢሮ ጎን ላይ ቀደም ሲል ምሽግ ተብሎ በተቆፈረ ቦታ ላይ ከነ ልብሳቸውና ከነ ጫማቸው ሲቀበሩና አፈር ሲመለስባቸው ደረስኩኝ። አፈር እየተመለሰባቸው የነበሩት ሟች ቀደም ሲል የተያዙት ቄስ ጉዲና ቱምሳ ነበሩ። ሲቀብሯቸው የነበሩት ደግሞ ተፈሪ ባልቻ፣ ዓለም ሰገድ ወልደ አማኑኤል፣ ጥላሁን መርጊያና ዘሪሁን አጋፋሪ ነበሩ። በዚህ ወቅት በሦስት የተለያዩ ጊዜያት ከአራት ኪሎ ቤተ መንግሥት እስር ቤት ወደዚህ እየተጠሩ መጥተው ዘሪሁን አጋፋሪ ቢሮ ካስገቧቸው በኋላ በገመድ ታንቀው ተገድለው ተደርድረው እስከ ማታ ቆይተው ለምሽግ የተባለው ስፍራ አንድ ላይ ከተቀበሩት ውስጥ አባ ቴዎፍሎስ ወልደ ማርያም፣ ዶክተር ኃይሌ ፊዳ፣ ዶክተር ንግሥት አዳነ፣ ጀነራል ሳሙኤልና ሌሎች ይገኙበታል።
ሰላሳ ሁለተኛ ምስክር በበኩሉ ምሽት 3 ሰዓት ላይ ጥላሁን መርጊያ ወደ ዋናው በር ጥበቃ ቦታ መጥቶ ጠርቶኝ ወደ ቪላው ቤት ይዞኝ ሄደ። እንደገባው ከሻለቃ ዘሪሁን አጋፋሪ ቢሮ ቀጥሎ ከሚገኘው ክፍል ውስጥ ከሌሎች አባላት ጋር እንድቆይ አደረገ። በኋላም ሁላችንም ሰብሰብ አድርጎ ብዛታችን 35 እንሆናለን፣ በአስቸኳይ እዚህ ግቢ ውስጥ ያለውን ዕቃ እያወጣችሁ በተቆፈሩ ጉድጓዶች ውስጥ እንድትቀብሩ ሲላዘዘን፣ በዚህ መሠረት የተባለው በር ተከፍቶ ስንመለከት ቀን በመኪኖች ሲጓጓዙ የዋሉት እና አባ ቴዎፍሎስ ወልደ ማርያምና ብዛታቸው 17 የሚሆኑ ሲቪሎችና በውል ያላወቅኳቸው የጦርና ፖሊስ አባላት በገመድ ታንቀው አንዱ በአንዱ ላይ ተደራርበው ለማየት ቻልኩኝ። እነዚህ የተገደሉ ሰዎች አባ ቴዎፍሎስን ጨምሮ ለምሽግ ተብሎ በተቆፈረው ጉድጓድ ውስጥ ተቀበሩ። በሚቀጥለው ቀን ከምሽቱ 4 ሰዓት ገደማ እኔና ሌሎች ጥበቃ ባልደረቦቼ ከምናድርበት ቦታ ድረስ በቀለ ሞላ የተባለው መጥቶ ለሥራ ትፈልጋላችሁ ብሎ ብዛታችን 10 የማናንስ ሰዎችን ወደ ቪላው ቤት ዋናው በር ወሰደን። እንደደረስንም የመካነ ኢየሱስ ጸሐፊ በዓይን የማውቃቸው ቄስ ጉዲናን በተመሳሳይ ገመድ አንቀው በረንዳው ላይ አጋድሟቸው ተመለከትኩኝ። ለመቅበር በምንሸከምበት ጊዜ የእያንዳንዱ አስክሬን አንገት ላይ ከፕላስቲክ የተሠራ ሰማያዊ ቀለም ያለው ገመድ ተቋጥሮ ነበረ ሲል ምስክርነቱን ሰጥቷል። በሥልጣኑ ለመጡበት ወይንም ሥልጣኔን ይቀናቀኑኛል ብሎ ለገመታቸው ሁሉ ምሕረት የማያውቀው ቡድን በእጃቸው መሣሪያ ሳይሆን መስቀልና ለወንጌል ማስተማሪያ መጽሐፍ ቅዱስን ይዘው እውነት የተናገሩትን ሁለት አባቶች በእንዲህ ዐይነት ጭካኔ ግድያን አስፈጸመባቸው። ውድ የኢትዮ ሜዳ ቤተሰቦች፣ የልዩ ጉዳይ ዝግጅታችን ተጠናቋል። በቀጣይ ሌላ ዝግጅት ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን፣ ቻናላችንን ሰብስክራይብ፣ ላይክ፣ ሼር እንድታደርጉ ሐሳብና አስተያየቶቻችሁንም እንድትሰጡን በአክብሮት እንጋብዛለን።